በአፍሪካ ህብረት የትምህርት ሳይንስ ቴክኖሎጂ ና ኢኖቬሽን ኮሚሽን ለአፍሪካውያን ፍላጎት የሚበጅ ጥራት ያለውና ሁሉን አካታች የትምህርት ስርዓት እንዲኖር በሳይንስ ቴክኖሎጂ ና ህዋ መስክ ደግሞ አፍሪካ በፈጠራ የሚመራ እውቀት ላይ የተመሰረተ ኢኮኖሚ እንዲኖራት የሚያስችሉ ፖሊሲዎችን ተግባራዊ ያደርጋል የፓን አፍሪካን ዩኒቨርሲቲ በኮሚሽኑ ስር በመታቀፍ የአፍሪካን የሰው ኃይል በማሰልጠን አፍሪካ በ ስልሳ ሶስት እውን ለማድረግ የወጠነቻቸውን ተግባራት መሰረት እያስያዘው ነው ብለዋል የትምህርት ሳይንስ ቴክኖሎጂ ና ኢኖቬሽን ኮሚሽነር ፕሮፌሰር ሙሐመድ ቤልሆሲን በአልጄሪያ ኬንያ ና ናይጄሪያ ካሜሩን በቅርቡ በደቡብ አፍሪካ በሚጀመረው የፓን አፍሪካን ዩኒቨርሲቲ ቅርንጫፎች አፍሪካን ለማበልጸግ የሚደረገው ጥረት ተጠናክሯል ተብሏል በተለይም በኬንያ ያለው ዩኒቨርሲቲ የሚገኙ ሰልጣኞች በግብርናው መስክ አፍሪካ ራሷን ለመቻል የምታደርገውን ጥረት የሚያግዙ የፈጠራ ውጤቶችን እያመረቱ ነው ብለዋል Commissioner Professor Mohammed. Within the framework of their research works, students of the Pan African University Institute. ኬንያ በሚገኘው አፍሪካን ዩኒቨርሲቲ የሳይንስ ቴክኖሎጂ ና ኢኖቬሽን ኢንስቲትዩት ተማሪዎች ባካሄዷቸው ጥናቶች በርካታ የምርምር ሥራዎችን እያበረከቱ ነው የምርምር ውጤቶቹ የሥነ ምግብ ስርዓቱን የሚያሳድጉና በቂ የምግብ አቅርቦት እንዲኖር የሚያስችሉ ተግባራት ናከናውነዋል በቂ ምርትን የሚሰጥና ከፍ ያለ ጥራት ያለው የድንች ና የእንጉዳይ ዝርያዎች በአብነት የሚጠቀሱ የምርምር ውጤቶች ናቸው አፍሪካ በምግብ ራሷን እንድትችል ለማድረግ ለማድረግ የሚያግዙ ጥናቶች እየተካሄዱ በመሆኑ አጀንዳ 263ን እውን ለማድረግ የፓን አፍሪካ ዩኒቨርሲቲ የበኩሉን እየተወጣ ነው የፓን አፍሪካን ዩኒቨርሲቲ ብቁ የሆነ የሰው ኃይል ብቻ የማምረት ስራ እየሰራ አይደለም ያሉት የፓን አፍሪካን ዩኒቨርሲቲ ምክር ቤት ፕሬዝደንት ፕሮፌሰር ኬኔት ማተንጎ በተግባር መሬት ላይ ችግሮችን የሚፈታ እውቀት ጭምር እንዲኖር እየተሰራ መሆኑን ተናግረዋል እንደ ዩኒቨርስቲ ብቁ የሰው ኃይል ማምረት ላይ ብቻ አልተጠመድንም በተግባር ለውጥ የሚያመጣ አቅም የመፍጠር ስራዎች ስለሚጠበቅብን እዚህ ላይ ትኩረት አድርገን እየሰራን ነው ይህ ደግሞ የዘርፉ ኢንዱስትሪዎች ከኛ ጋር በመተባበር እንዲሰሩ አሰራራችን ክፍት ነው በዚህ የምናካሄዳቸው የጥናት ውጤቶች ወደ ምርት እንዲቀየሩ እድሎች ሰፊ ናቸው አጀንዳ 263 ን በተገቢው መንገድ ተግባራዊ ለማድረግ በቀጣይ አህጉሪቱ ወደ ኢንዱስትሪ የምታደርገውን ጉዞ ታሳቢ ያደረጉ አሰራሮች መተግበር ይገባል ብለዋል ፕሮፌሰር ኬኔት የአራተኛው ና አምስተኛው የኢንዱስትሪ አብዮት የስራ ዕድልን በማሳጣት በኩል ሚናው የጎላ መሆኑ እሙን ነው ይህ ደግሞ በ2 63 ተግባራዊ ልናደርጋቸው ያሰብ ናቸው አጀንዳዎች ላይ አሉተዩ ተጽዕኖ ይኖረዋል ስለዚህ በቀጣይ በስራ እድል ፈጠራ ዙሪያ የምናሰናዳቸው ፕሮግራሞች ይህን ታሳቢ ያደረጉ መሆን ግድ ይላቸዋል ይህ ማለት በኢንተርኔት አርቲፊሻል ኢንቴልጀንስ ና ቴክኖሎጂ ላይ ማተኮር ይገባል ከድረ ምረቃ ጀምሮ ያሉ ተማሪዎችን በመቀበል በምርምር ላይ ያተኩሩ ስልጠናዎችን የሚሰጠው የሚያደርገው የፓንአፍሪካን ዩኒቨርስቲ ለአፍሪካ የሚበጁ የጥናትና ምርምር ስራዎችን የሚያመርቱ ባለሙያዎችን ቁጥር ከፍ ለማድረግ ይሰራል ተብሏል